ፈረደ ቢሰቡር ባላለው አንጎቴ ደገራ ቀበሌ ነው። የማዳበሪያ ግባታ አቅርቦት ዘንድሮ በጣም በጣም አቅርቦት የለም። እኛ ምክንያቱም አላወቅነው። በይሰሞን 3 ተሳቢ መጣ ያም በስራት አልተከፋፈለ። ብለብለዎች ይወስዳሉ ሞይሞኙ እስካሁንም አንድ ቀረጥት ያላገኘ ነው። ይሄዚህ ምንኩላላ ህዝብ ፍታው ያደለም አከፋፍሉ ፍታው ያልሆነበት ምክንያት ካመራሮች ይሁን ከግብርና ይሁን አላወቅነው። የአርሶ አደሩን ፍላጎት ያሟላ አይደለም። ባለፈው አመት ምርጥ ዘርም ማዳበሪያም ቀደም ብሎ በወቅቱ በመጋቢት በየካቲት ጀምሮ ተራግፎ ነበር። አሁን እስካሁን ድረስ እስከ ሚያዝያ 30 ድረስ ግባት የሌለበት ዘመን ነው። ዘንድሮ ግባት የለም። ዘርሚውን ማዳበሪያ አልገባም። እና በይሰሙን ትንሽ ቢንጠባጠቡ እነዚያም በስራት ለመከፋፈል አልተቻለ። እና ያለፈው አመት ይበልጣል። ማዳበሪያ ተርፏል ይባላል። በአገራችን ተመረተ ይባላል። በየቦታው ግን እት እንደሚገባ ነው እኮ። ዘሩም ቢሆን በየቦታው ድርጅት አለ ይመረታል። ያመት እንደሚገባ ነው እኮ። ግን በነጋዴ እጅ 1500 1400 ይሸጣል። ስሜ ዳኛቸው አለማየሁ መኖሪያ የሸዎች መቀላሙ የግባት አቅርቦት ታምናው ዘንድሮ ቢቀንስም በተለይ በዘንድሮ አመት ገበሬው አይቶት የማያውቅ ንራያ ነው የሚያይ። ይችም ማዳበሪያ ለማለት የሁሉ ገበሬ ከወር በላይ እንደቆመ የገበሬ ብሩን ቆጥሮዙ ማሳውን አዘጋጅቶ ዘር ማዳበሪያ እያለ ማን እንደወሰደው ማን እንደገዛ እንደው ለጉድ ያ የተገዛበት ፋክቱር ቀርቦና የተሸጠበት ቢነጣጠር ሄደርሶ ይገኝ ሆነ የሚልህ ማለት ያ በቆታ ፍዳችንን አይተን በ71 እና በ72 የመሰረት ነው ማበር ላይ ገውቶ ተቀምጦ የኮሚቴው ጭራሽ ትዛዝ የለው። አደምስ ባላለው የጨርቃ ምንጭ ሁለገብ ገበሮች ለስራ ማህበር አደረጅ ባለሙያ ነኝ። ህብረተሰቡ የተጉላላበት ያለው ዋና ምክንያት አንደኛ የግባት እጥረት አለ። የግባት እጥረት በመኖሩ ያው ሁሉ ሰው ተደራሽ ማድረግ አልተቻለም። አርሶ አደሩን ተደራሽ ያደረግንበት አንደኛ ግባት እጥረት ከማምጣቷ አኳያ ሁሉንም ተጠቃሚ ማድረግ አልቻለም። ስርጭቱም በዋናነት የህብረት ስራ ማህበራት የሚያገለግለው ግባት የሚቀርብ በግብርና ግባት አማካኝነት ነው። ህብረት ስራው ደግሞ ለመስራት ምንድነው መካዙን ክፍት አድርጎ ያሉት ቅጥር ሰራተኞችን አቀናጅቶ ራሱን በቻለ የግብርና ባለሙያዎች ከቀበሌ በልመለው በሚልኩበት ሁኔታ ያለ አክሲ ይገባል። አክሲ ያን ዝርዝርዘው በኩቦን እየሰሩ ለሽያጭ ሰራተኛው ሲመጣ ሽያጭ ሰራተኛው ደግሞ ያን ወደ እጅ በእጅ ከዞረ በኋላ እኛ ግባቱን የምንሰጥበት ሁኔታ አለ። የህብረት ስራ ያን ያህል ያጉላላበት ወይም የህብረት ስራ ህብረተሰቡን ያጉላላበት ነገር የለም። 5 ሄክታር ይጠቀም እንደሆነ ማህበራት ሳይሆን ሄክታሩን የሚያውቀው ማን ነው? ግብርና ነው። ግብርና ያን መልምሎ በሚልከው አግባብ ለማን ያስረክባል? ለአክሲ ይሰጣል። ወረፋ አክሲዎች ቁቦን ያን ይዙና ቁቦን ሰርተው ለማህበራት ያስተላልፋል። ማህበራት ያን ከያዘ በኋላ ምን ያደርጋል? ንብረቱን ለአርሶ አደሩ ያሰራጫል ማለት ነው። የእኛ አካሄድ ይሄ ነው። ከዚያም ውጭ እኛ የመመልመል ስልጣንም የለንም፣ ቁቦን የመስራት ስልጣንም የለንም። ግባት በገፍ ቢቀርብ ይህን ያህል አርሶ አደሩ አይጨቃጨቀንም ነበር፣ ወይም እርስ በርስም በቃ አይጠላላም ነበር። አሁን ከእኛ በዘለለ እርስ በርስ ራሱ እየተጣላ ነው። ስለዚህ መንግስት እንደ መንግስት ግባት በአፋጣኝ የሚቀርብበትን ነገር ማቅረብ መቻል አለበት የሚል ነገር አለ። አርሶ አደሩ በሰከንና በተረጋጋ መንፈስ ቁጭ ብሎ በተባለው አግባብ በመመሪያው መሰረት ቢስተናገድ የተሻለ አማራጭ ይኖራል ብዬ ነው የማስበው። እድሜያለም ክንዱ እባላለሁ። የደንበጫ ዙሪያ ወረዳ ግብርና ጽህፈት ቤት ኃላፊ ነኝ። አንደኛ ወረዳ የግባት ስርጭትን በተመለከተ በዚህ አመት 2011-12 79300 አካባቢ ዳፕ አቅድናል። ዩሪያው 34300 አካባቢ አቅድናል። ምርጥ ዘር ወደ 3600 የሚሆን አካባቢ አቅድናል። እነዚህን ካቀድን በኋላ ይህን ለማሰራጨት እነዚህ ግባቶች እንዲገቡ ጥረት እየተደረገ ሲሰራ ቆይታል። ኖርማሪ አሁን ባለው ተጨባጭ ሁኔታ ካቀርናቸው እቅዶች መካከል የግባት የመቅረብ ሁኔታው በጣም አነስተኛ ነው። እንግዲህ የችግር አገራዊ ቢሆንም በተለይ ደግሞ ምርታማ በሆኑ እንደኛ ወረዳ ተጨባጭ ሁኔታ ምርታማ በሆኑት ወረዳዎች ላይ ከፍተኛ የሆነ ችግር እና አሉታዊ ተጽዕኖ አድርሷል። አሁን ባለው ተጨባጭ ሁኔታ አርሶ አደሩ እጅ ላይ መድረስ ያለበት ግባት ግን እየደረሰ አይደለም።
ካቀርነው ውስጥ ከጥቅል እንደ በጀት አመቱ ካቀርነው 20% የሚሆነው ብቻ ነው ወይም ደግሞ ወደ 15000 አካባቢ ነው እስካሁን የገባው የከረመም ስለነበረ ኦልሞስት ወደ 18000 የሚሆነው ነው አስራሽታ ያንዳንዱ አርሶ አደር ከኪራይ ሰብሳቢ አርሶ አደሮች ነፃ ሆኖ ባለው ማሳና በሚያዘምረው ልክ ብቻ ግባት እንዲደርሰው በግብርና ሙያተኞች እየተረጋገጠ ለማት ወድኑ ያረጋግጠው ሙያተኞች ያረጋግጡት እንዲደርሰው ነው የሚፈልገው ይሄ ማለት ደግሞ አርሶ አደሩ ለሚያለማው ብቻ ግባትን እንዲያውል ያስችላል ማለት ነው ስለዚህ በዚህ አማካኝነት በየማህበሩ የሚገው ግባቶችን በተቻለ መጠን 3 ቀበሌ የሚያስተናግዱ ማህበራት አሉ 4 ቀበሌ የሚያስተናግዱ ማህበራት አሉ እንደየማህበራቶች ስፋትና ጥበት ይሄን በተመለከተ በእያንዳንዱ አርሶ አደር ማሳመጠን ልክ ካልኩሌት እየተደረገ በየቀበሌዎች የሚወስዱትን ቆታ ዴሊጌት እየተደረገ እንዲደርሳቸው የሚደረግበት እድል አለ አንድ አርሶ አደር ከፍተኛ ግባት መውሰድና አንድ አርሶ አደር ዝቅተኛ ግባት መውሰድ ልዩነት ሊፈጥር የሚችለው የማሳመጠናቸው ብቻ ነው የቅደም ተከተል ልዩነት ካልሆነ በስተቀር ሁሉም ሰው በማሳው መጠን ልክ እንዲዋጣ የተደረገበት እድል ስላለ ይሄ ነው ልዩነትን የፈጠረው አንዳንድ አርሶ አደሮች 1.5 ሄክታር መዝራት አቅዱ 1.5 ሄክታር በሙያተኛ ተረጋግጦለት ከወጣ በኋላ ሐሳቡን ቀይሮ 1 ሄክታር ብቻ በሚል ሌላውን እንደዚህ አይነት ውስጥ ለውስጥ የሚሰሩ ስራዎች ካሉ ከሙያተኛውም አርሶ አደሩን በመናገኘው አጋጣሚ እነዚህ ተጨባጭ መረጃዎች ካሉ እርምጃ ለመውሰድ እስከዚህ ድረስ አቋም ወሰድንበት እድል እንዳለ ሙያተኞችንም በዚህ ልክ ግልጽ ለማድረግ ዝግጁ እንደሆነ ጭምር እንደ መፍትሄ ብለም እናስቀምጠው ስካም ለመጨረሻ ድረስ ዘር ይዘራል ቀድሞ ለሚዘሩ ዘሮች የሚገባውን ቀድሞ ለሚዘራው ማዋል ስለዚህ አሁን የሚገቡ ግባቶችን በተጨባጭ ለሚዘራ ማሳ ብቻ እና ለበቆሎና ለገብስ በሚል ተደራሽ ለማድረግ እናስተናግድና እጥረቱን ልንፈታ እንችልበት እድል ነው አርሶ አደራችን ከምርት ውጭ እንዳይሆን በተለይ ግባትን አስመልክቶ ኪራይ ሰብሳቢዎች በዚህ ውስጥ ገብተው ይሄን እጥረቱን ተመስርተው የአርሶ አደራችን ኪስ እንዳይበዘበዝ ሁሉም ባለድርሻ አካል ስለሆነ እንደዜጋ የሚታዩ ግድፈቶች ካሉ ለተቋሙ ለሚመለከተውን በመጠቆም እነዚህን እንዲያደርግ አደራ አስተላልፈናል።